ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንበታችኋል? እንደምንስ ቆያችሁ? በእውኑ በዛሬው ዕለት ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ አሁን እንኳን ባለንበት ዘመን የማትተወን እናት ሆና አግኝተናታል። ይህንንና ድንቅ የሆኑ ተአምራቶችን በሰው ልጆች ላይ እያደረገች ትገኛለች። ይህች ርኅራኄተ ሕሊና ርኅራኄተ ልቦና የሆነች እናታችን በአሁኑ በካይሮ ውስጥ የተደረገውን ድንቅ ተአምሯን ይዘንላችሁ መጥተናል። አንዱን መሐንዲስ ራሷ በምታውቀው ጥበብ ፈውሰዋለች። እንዲሁም ደግሞ የተከበሩ ዓለምን ሁሉ የረሱ መነኩሲቷን ድንቅ በሆነ ድንቅ በሚመስልም ሥራ ራሷ ኦፕራሲዮን አድርጋ ያዳነቻቸውን ይዘንላችሁ መጥተናል። እንድትከታተሉን በአክብሮት ጋብዘናችኋል። ይቆየን። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያንና ኢትዮጵያውያት የቻናላችን ቤተሰቦች እንደምን ቆያችሁልን? የመሐንዲሱ በድንገት ፓራላይዝድ መሆን አንዲት ትልቅና አንጸባራቂ ርግብ ታላቅ የብርሃን አምድ ከሰውነቷ ሲወጣ ታየ። ይህ አስደናቂ ተአምር እንዴት ሊሆን ቻለ? ሐኪሞች ቀዶ ጥገና ሳያደርጉላት ቀዶ ጥገና ተደርጎላት የተገኘች ሴት። ይህስ አስደናቂ ተአምር እንዴት ተፈጸመ? በዛሬው መርሃ ግብራችን እናታችን ቅድስት ድንግል ማርያም በዚህ በዘመናችን የሰራችው ድንቅ ተአምር ልንነግራችሁ ወደድን። ምንም እንኳን የአየሩ ሁኔታ በጣም ሞቃት ቢሆንም ለሥራው ፍቅር ያለው አንድ መሐንዲስ በታላቋ ካይሮ ውስጥ በመገንባት ላይ ያሉትን 700 መኖሪያ ቤቶች እየተቆጣጠረ ነው። አንድ ቀን እንዲሁ ንዳድ ከሆነችው ፀሐይ በታች ሳለ ድንገት መተንፈስ ያቅተዋል። የግራ እጁ ላይም ክፉኛ ህመም ሊሰማው ይጀምራል። በዚህ ጊዜ አፋፍሰው በቅርቡ ወደሚገኝ አንድ ሆስፒታል ይወስዱትና በዚያ በተደረገለት ሕክምና ከደም ስሮቹ በአንደኛው የደም መርጋት ይገኝበታል። ተከታታይና ከባድ ውጋት ስላጣደፈውም የጤና ሁኔታው አስጊ ደረጃ ላይ ይደርሳል። እንክብካቤና እረፍት እያገኘ ባለበት ሁኔታ ውስጥ አንዳንድ ቀን እስከ 5 የሚደርሱ ከባድ ውጋቶች ይሰሙት ነበር። አንድ ምሽት የሚስበው ንጹህ አየር አተነፋፈሱን እያስተካከለለት ስለመጣ ይህንኑ በስፋት ያገኝ ዘንድ ወደ ሆስፒታሉ ሰገነት ተሸክመው ያወጡታል። በዚያ ሳሉ ሁሉም አንዲት ትልቅና አንጸባራቂ ርግብ እነርሱ ወደ ቆሙበት ስፍራ ስትመጣ ይመለከታሉ። በጣም ከቀረበቻቸው በኋላ ብሩህ የብርሃን አምድ ከርግቢቱ ሰውነት በመውጣት የመሐንዲሱን ደረት ሰንጥቆ ይገባል። ይህ ከሆነ በኋላ እርግቢቱ በመጣችበት አኳኋን ተመልሳ ትሄዳለች። ከዚህ ክስተት በኋላ ውጋቱ ሙሉ ለሙሉ ሊጠፋ ባይችልም መጠኑ እየቀነሰ ይመጣል። ራጅና ቀዶ ጥገና ሕክምና ስለታዘዘለትም አሜሪካን አገር ወደሚገኘው ወደ ክሊቭላንድ ሆስፒታል ይወሰዳል። ቀዶ ጥገናው ነገ ሊሆን እንደዛሬ መለኮታዊ እርዳታ ይደርስለት ዘንድ ድንግል ማርያምን ይማጸናታል። ጥልቅ በነበረው በዚህ ጸሎቱ መካከል እኔ ካንተ ጋር ስለሆንኩ ምንም አትፍራ የሚል አበረታች ድምጽ ይሰማል። በሰውነቱ ውስጥ አንድ የማይታይ ነገር ማለፉ ከታወቀው በኋላ በሰላም ይሞላል። ከዚያች ቀን በኋላ መሐንዲሱ ምንም አይነት ሕክምና ሳይከታተል ወደ ሀገሩ ተመልሶ ስራውን ይቀጥላል። ይህ ሰው ሙሉ ለሙሉ የተፈወሰው በድንግል ማርያም አማላጅነት ነበር። በካይሮ ውስጥ በሚገኝ በአንድ የደናግል ገዳም ውስጥ የምትኖር አንዲት እማሆይ ነበረች። ይህች እማሆይ እግዚአብሔርን በፍጹም ልቧ፣ በፍጹም ሀሳቧና በፍጹም ነፍሷ ተወደው ስለነበር ኑሮዋ ሁሉ ለእርሱ ነበር። እርሷ ከጠቢቡ ሰለሞን ጋር እንዲህ እያለች ትዘምር ነበር። እኔ የውዴ ነኝ፣ እርሱም የእርሱም ምኞት ወደ እኔ ነው። መኃልየ መኃልይ ዘሰሎሞን ምዕራፍ 7:11 በላላይ ግብጽ ውስጥ ከነበሯት ቤተሰቦቿ፣ ጓደኞቿ፣ ዘመዶቿ በመለየት ራሷን ካንዱ ጌታ ጋር ብቻ አንድ አደረገች። ድንግላዊነትን በመምረጥ ለክርስቶስ በንጽህና ለመኖር ወሰነች። ድንግል ማርያምን እናቷና አብይ ምሳሌዋ አደረገች። የመልካም ነገር ሁሉ ጠላት የሆነው ዲያብሎስ ግን አልተዋትም።
እፉኙ ዲያብሎስ መከላከያዋን ለማዳከም በእርሷ ላይ ይፋ ጦርነት አወጀ። ይሁን እንጂ በእግዚአብሔር እርዳታ ስለተቋቋመችው ከእርሷ ሸሽቶ እስኪሄድ ድረስ አዋረደችው። የእማሆያዋ የኃይል ምንጭ የእግዚአብሔር ሲሆን የተገኘውም በጸሎት ኃይል ነበር። ይህን ማድረግ እንደምትችልም ይህ ቃል ኪዳን ከጌታችን ተሰጥቶናል። እነሆ እባቡንና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ሥልጣን ሰጥቻችኋለሁ፣ የሚጎዳችሁ ምንም የለም። የሉቃስ ወንጌል ምዕራፍ 10 ቁጥር 19። ዲያብሎስ ለሁለተኛ ጊዜ ወደዚች እማሆይ ሲመጣ በሕክምና ጠበብቶች ዘንድ ሊታወቅ ባልቻለ ከባድ በሽታ ክፉኛ መታት። በመጨረሻም የቀዶ ጥገና ሕክምና ቢደረግላት አስፈላጊ መሆኑ ተወሰነ። በዚህም ሕክምና የሚሻል እውቀትና ልምድ ያላቸው የሕክምና ጠበብቶች ወደሚገኙበት ወደ ካይሮ የቅብጥ ማዕከላዊ ሆስፒታል ተወሰደች። እንደ አጋጣሚ ሆኖ አንድ በጣም የታወቀ ነገር ግን በእግዚአብሔር የማያምን ዋና የቀዶ ጥገና ሕክምና ባለሙያ በካይሮ ውስጥ መሆኑ ታወቀ። ቀዶ ጥገናው ነገ ሊከናወን እንደ ዛሬ ሌሊት እማሆይዋ የማያቋርጥ እንባዋን ታፈስ ጀመር። በለቅሶዋ መካከል በሰቆቃ ድምፅ እንዲህ ስትል ነበር፣ ሕይወቴን፣ ስጋዬን፣ ነፍሴን ለእግዚአብሔር ከሰጠው በኋላ እንዴት እንዲህ አይነት ነገር ሊገጥመኝ ቻለ? ገላዬ በእግዚአብሔር በማያምን በአንድ ሐኪም እጅ እንዴት ይገለጣል? ቅድስት እናቴ ሆይ እንዴት ይህ እንዲሆን ትፈቅጃለሽ? እማሆይዋ ይህን ተናግራ ከትራሷ ስር ያለውን መሐረብ ለማውጣት ዘወር ስትል ከአልጋዋ አጠገብ ካለው የድንግል ማርያም ስዕል ውስጥ ድንቅ ብርሃን ሲፈነጥቅ ተመለከተች። ብርሃኑ የሙሉ የሰውነት መጠን እስኪይዝ ድረስ እየሰፋ መጣ። አሁን ድንግል ማርያም ከእማሆይዋ አጠገብ ቆማ፣ የተከበርሽው እናት ሆይ ለምንድን ነው የምታዝኝብኝ? የቀዶ ጥገናውን ሕክምና የማከናውነው እኮ እኔ ነኝ። አሁን አጠገባችን ምንም ሰው ስለሌለ ቀዶ ጥገናውን ማካሄድ እንችላለን አለቻት። ከዚያም ከጥቂት ደቂቃዎች በኋላ ቀዶ ጥገናው ተከናውኗል፣ በየሁለቱ ቀን እየመጣው ፋሻዎቹን እቀይርልሻለሁ ብላ አሰናበተቻት። በሚቀጥለው ቀን ጠዋት ሞኖክሲቷ ከእንቅልፏ ስትነቃ በእውነትም ቀዶ ጥገና እንደተደረገላት ተመለከተች። ነርሷ ወደ ቀዶ ሕክምና ክፍል ልትወስዳት ስትመጣ እማሆይዋ እግዚአብሔር የተመሰገነ ይሁንና ቀዶ ጥገናው ተከናውኗል አለቻት። የሕክምና ባለሙያዎቹ ቀዶ ጥገናው በትክክል መከናወኑን ሲመለከቱ እጅግ ተደነቁ። በዚህ ሆስፒታል ውስጥ ሌሎች ሐኪሞች አሉ እንዴ? እዚህ ክፍል ውስጥ ቀዶ ጥገናን እንዲያደርጉ የፈቀደላቸውስ ማን ነው ብለው ጠየቁ። ቀዶ ጥገናውን ያካሄደችው ቅድስት ድንግል ማርያም መሆኗን ሲሰሙ ጉዳዩን ተረዱ። ቀዶ ጥገናውን ሊያካሄድ የታጨው ሐኪም የተከሰተውን ጉዳይ ሲሰማ አንዲት ቃል እንኳ አልተነፈሰም። ይልቁንም ይህን ጉዳይ ከስራ ባልደረቦቹ ሲያደምጥ ኢአማኒነቱ ተናወጠ። የተከሰተው ተአምር የፈጣሪያችንን ኃይል ገልጦ አሳይቶናልና የሰው ልጆች ሁሉ አማላጅ የሆነችው የእግዚአብሔር እናት ጸሎት ዋጋ እንዳለውም ተገልጧል። ዛሬ በዚህ ዘመን እንዲህ አይነት ድንቅ ተአምር መስማት እጅጉን ያስደንቃል። ዛሬ ዓለም በኃጢአት በረከሰችበት ዘመን እንኳን እግዚአብሔር ድንቅ ስራውን እየሰራ ይገኛል። እኛስ ምን ያህል ወደ እግዚአብሔር ለመመለስ ተዘጋጅተናል? ኃጢአታችን በዝቶ ይህን አስደናቂ ተአምር እግዚአብሔር ካሳየን ወደ እርሱ ብንመለስ ከዚህ የበለጠ እንደሚያደርግልን እሙን ነው። የእግዚአብሔር እናት እመቤታችን ቅድስት ድንግል ማርያም የዓለም ሁሉ አማላጅ ናት። ድንቅ ምልጃዋ ዛሬም በእኛ ዘመን እየተደረገልን ይገኛል። እግዚአብሔር እርሷን እናት አማላጅ አድርጎ ስለሰጠን ለዘለዓለም የተመሰገነ ይሁን። ምልጃዋ ገና ለእኛ ለልጆቿ ይቀጥላል። በረከቷ፣ እናትነቷ፣ ፍቅሯ በእኛ ላይ ለዘላለም ይደርብን። በሀገራችን በኢትዮጵያ ላይ የሚደር ለዘላለሙ አሜን። ወስብሐት